የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በያዝነው በጀት ዓመት ከግብር ሊሰበስብ ያቀደውን በተሻለ መንገድ እየፈጸመ መሆኑን ይናገራል። ላብነትም የአቃቂ ቃሊቲና የየካ ክፍለ ከተሞች የዘጠኝ ወር አፈጻጸም ብቻ ስንመለከት የቅዳቸውን 121 በመቶ በላይ ማሳካት የቻሉ መሆኑን የክፍለ ከተሞቹ ቅርንጫፍ ጽህፈት ቤት ኃላፊዎች ያነሳሉ። እንደ አቃቂ ቃሊቲ ክፍለ ከተማ በዘጠኝ ወሩ መሰብሰብ ካለብን 124%ቱን አሳክተን ከአመቱም 99%ቱን አሳክተናል። ከአመቱ 3 ወር እየቀረን 99.9% አካባቢ አሳክተናል። ባለፉት 10 አመታት ተከታታይ አመታት የካ ክፍለ ከተማ ያላስመዘገበውንም ውጤት ነው ያስመዘገብነው። ማለት እስካሁን ድረስ እቅዱ አፈጻጸሙ ከእቅዱ ያንስ ነበር። አሁን ግን በዚህ አመት የ10 አመቱን ሁሉ ራዲካል ቼንጅ ሺፍት ያደረግንበት ነው። አጠቃላይም ከአመቱ እቅድም 9 ወር ላይ ሆነን 99.89% መሰብሰብ ችለናል። የአመቱን ከአመቱ እቅድ ማለት ነው። በ2014 በጀት አመት 48.5 ቢሊዮን ብር ከግብር ለመሰብሰብ መታቀዱን ያነሱት የከተማዋ ገቢዎች ቢሮ ኃላፊም የነበሩ ችግሮች ተፈተው ስራዎች በመከናወናቸው ባለፉት 9 ወራት ብቻ የእቅዱን 115 በመቶ እንደ ከተማ መሰብሰብ ተችሏል ይላሉ። ከዚህ ከ48.5 ቢሊዮን ብር ውስጥ ደግሞ በዘጠኝ ወሩ 37.3 ቢሊዮን ብር ለመሰብሰብ እቅድ አቅዶ ስራዎችን እየሰራ ቆይቷል። በዚህም ባለፉት 9 ወራት ወደ 43.15 ቢሊዮን ብር መሰብሰብ ተችሏል። ይሄም በዘጠኝ ወሩ ከታቀደው አኳያ ስንመለከት ወደ 115% አፈጻጸም ያለው ስኬት ማስመዝገብ ተችሏል። በግብር አሰባሰብ ሂደቱ የሚስተዋሉ ችግሮችን ተከታትሎ ከመፍታትም ባለፈ የደንበኞችን ቅሬታ በወቅቱ መመለስና በቆዩ ውዝፍ ዕዳዎች ላይ ትኩረት በመስጠት መቻሉ ከእቅድ በላይ የመሳካቱ መንገድ እንደሆነም ተመላክቷል። ይህን ተከትሎም ከባለፈው ተመሳሳይ ወቅት ጋር ከተሰበሰበው ጋር ሲነጻጸር ከፍተኛ ጭማሪ ያስመዘገበ እንደሆነም ተገልጿል። ይሄ አፈጻጸም ከታቀደው አኳያ ስንወስድ የ5.8 ቢሊዮን ብር ጭማሪ አሳይቷል። አምና በዚህ ወቅት በተመሳሳይ ወቅት ከተሰበሰበው ገቢ አኳያ ደግሞ ስናነጻጽረው ከ10 ቢሊዮን ብር ገንዘብ በላይ እድገት ማሳየት የቻለ ነው ማለት ነው። በቀጣይ 2 ወራት ውስጥም በተለይ ቀሩ የምንላቸው ቦታዎች ላይ ለይተናል። የ3 ወር እቅድ አቅደን ኦልሞስት እየተንቀሳቀስን ነው። ሚያዝያ፣ ግንቦት፣ ሰኔ በሚቀጥለው 3 ወርም የተሻለ ውጤት እንደምናመጣ እርግጠኞች ነን። ከዚህ ሲሻገር በግብር አሰባሰብ ሂደቱ ላይም ብልሹ አሰራር እንዳይኖር በተደረገው ክትትልና በተሰጠው ትኩረት የሥነ ምግባር ጉድለት ባሳዩ የተቋሙ ባለሙያዎች ላይ ሕጋዊ የማስተካከያ ስራዎች መከናወኑን ተከትሎ ከ200 ሚሊዮን ብር በላይ ከብክነት ማዳን መቻሉም ለውጤቱ ሌላው መንገድ እንደሆነም ተመላክቷል። የሥነ ምግባር ችግር የፈጠሩ ባለሙያዎቻችንን በመለየት በእነሱ ላይም እስከ 200 የሚደርሱት ላይ የሕጋዊ የማስተማር ስራዎችን ሰርተናል። ይሄ ከቀላል እስከ ከባድ የዲስፕሊን ጥፋቶችን ጭምር የመውሰድ ስራዎች ተሰርተዋል። ገቢው ላይ ብቻ ውጤቱ ላይ ብቻ ሳይሆን ውጤቱ የመጣበትንም ሂደት በመገምገም የወደቁ ማፈጻጸሞች ካሉ ለምን ወደቁ፣ እንዴት ወደቁ፣ ምን ያህል ጥረት ተደርገው ነው የወደቁት የሚለውን ነገር በአግባቡ በመገምገም ማንኛውም የትኛውም ግብ እንዳይወድቅ በየሳምንቱ እየገመገም ጥረት በማድረጋችን ነው። እንግዲህ አጠቃላይ ያው 5ቱን የትኩረት መስኮች ሰርተን ገቢውን ይሄን ያህል ማሳካት የቻል ነው ማለት ነው። ግብር ከፋዩ ጋር ከጊዜ ወደ ጊዜ ተቀራርበን በመስራታችን ምክንያት የስነ ምግባር ጉዳዮች ጋር የሚነሱ ጉዳዮችንም በተመለከተ ባለፉት በወሰድናቸው እርምጃዎች ከ200 ሚሊዮን ብር በላይ ገንዘብ ማዳን ተችሏል ማለት ነው። ከግብር ከፋዩ ጋር በመቀናጀታችን የሕግ ተገዥነት ስራዎቻችንን በማጠናከራችን